የወረጃ አርሶ ኮረዳዎችን ቀልብ የሳበው የአቢቹ የጀግንነት ሥራ ዜማ እንዲያዜሙለት ነፍሳቸውን ማረከው። እረኞች አቢቹ በጀብዱ የዋለበትን ተራራና ሸለቆውን እያጣቀሱ ቅኔ ተቀኙለት። አዝማሪዎች የሙገሳ ግጥማቸውን አፈሰሱለት። ወገን በአቢቹ የድል ዜና የልቡ ደረሰ። ጠላት በአቢቹ የጀግንነት ውሎ ሐሞቱ ፈሰሰ። አቢቹ ነጋ ነጋ ቀሬረ መርማሪኒ አቺቱ ነጋ ነጋ ቆሬሲ ወራኒኒ አቢቹ ኮ አቢቹ አቢቹ ኮ አቢቹ። የጣሊያን ጦር አዝማች ማርሻል ቦዳሊዮ ከሮማ ከተላከለት ትኩስ ጦር ላይ 2000 ጦር ቀንሶ ዘመናዊ መሳሪያ አስታጥቆ ወደ ተምቤኔ ላከው ጦር መንገድ ላይ ሲያዘግም አቢቹ ይመለከታል። የጣሊያኑን 2000 ጦር እንቅስቃሴ ከሩቅ ሲከታተል ቆይቶ ጣሊያኖች ምሽቱን ያሳልፉበታል ብሎ የገመተው ቦታ ቀድሞ በመሄድ ከጣሊያኖች ከዘረፋቸው በርካታ ቤንዚን የተሞሉ ትልልቅ ቆርቆሮዎች 10 ያህል በቁጥቋጦ ውስጥ ያፈሱ ዘንድ ወታደሮቹን በማዘዝ ራቅ ብሎ ከነጦሩ ይመሽጋል። የአቢቹ የመገመት ችሎታው የተዋጣለት ነበርና አቢቹ ጣሊያኖቹ ለሊት ያርፉበታል ብሎ በገመተው ቦታ ላይ ድንኳኖቻቸውን ተክለው ይሰፍራሉ። እኩለ ለሊት ላይ ያንን ቤንዚል የጠገበውን ቁጥቋጦ እሳት ይለቅበታል። በድንገት የእሳት ወላፈን የቀሰቀሳቸው አዳዲሶቹ የጣሊያን ወታደሮች መላው ጠፍቷቸው ተደነባብረው ሲሸበሩ የአቢቹ ወታደሮች በእሳቱ ወጋገን እየተረዱ አዲሶቹን የጣሊያን ወታደሮች ግንባር ግንባራቸውን እያሉ ያስተኛቸው ጀመር። ከየት አቅጣጫ እንደሚተኮስባቸው ያላወቁት የጣሊያን ወታደሮች መላቀጡ ጠፍቷቸው ሲርመሰመሱ አልሞ ተኳሾቹ የአቢቹ ተዋጊዎች አንድ በአንድ ለቀሟቸው። አደጋ የደረሰበት ይሄ የጣሊያን 2000 ጦር ስለ ሁኔታው ለአለቆቹ የሬዲዮ መልእክት ቢልክም የጣሊያኖቹ አጋዥ ጦር ከስፍራው ከመድረሱ በፊት እና አቢቹ ከዚያ 2000 ጦር ለወሬ ነጋሪ ሳያስቀሩ ደመሰሷቸው። ሊነጋጋም ሲል የቻሉትን ንብረት ዘርፈው ማንም ሳያያቸው ከአካባቢው ተሰወሩ። የዘረፉትንም የጠላት ንብረት የጦርና የምግብ ቁሳቁስ እንደ ተለመደው ለዋናው የራስ ካሳ ጦር አከፋፈሉ። አቢቹና ወታደሮቹ በዚህ መልኩ ትግላቸውን አፋፍመው ቀጠሉ። አንድ ሌሊት ከአካባቢው ሽፍቶች ጋር ችግር ገጠማቸው። የአቢቹ ጦር እንደ ወትሮው ሌሊት ቢያንስ 2-3 ሰፈሩን እየቀያየረ ሲንቀሳቀስ የትግራይ ሽፍቶች አንድ አስቸጋሪ መንገድ ላይ ጠብቀው አናሳልፍም በማለት በከፈቱት ተኩስ የአቢቹ 2 ተዋጊዎች ይገደላሉ። ችግሩ እንደ ተፈጠረ ከሽፍቶቹ ጋር ተደራድሮ ለማለፍ ቢሞክርም ሽፍቶቹ አንዲት መንደር ውስጥ መሽገው አናሳልፍም በማለታቸው የአቢቹ ትግስት አለቀ። መጀመሪያ ከመንደሩ ሽማግሌዎች ጋር ሕፃናትና ሴቶች እንዲወጡ ለሽፍቶቹ ያቀረበው ጥያቄ አውንታዊ መልስ አግኝቶ ሴቶችና ሕፃናት መንደሯን ለቀው እንደወጡ ያቺን የሳር ጎጆ የሞላባትን መንደር በእሳት አጋያት። ከዚያም ከመሸገበት እየወጣ ሽሽት የጀመረውን ሽፍታ እያሳደደ ቀጠቀጠው። ስለ አቢቹ በኩራት ሽንጣቸውን ገትረው ከራስ ካሳ ጋር ይከራከሩ የነበሩት ራስ ስዩም መንገሻ መንደር ማቃጠል ከጀመረማ ከጣሊያኖችና ከትግራይ ሽፍቶች በምን ይለያል ሲሉ በአቢቹ ላይ ክፉኛ አማረሩ።
ያብቹውንና ደፍረቱ አላኖቹን እጅግ በማስቆጣቱ ለሊት በተደፈሩ ቁጥር ቀን በነዚያ የሰማይ አውሮፕላኖቻቸው የሚያዘንቡት የሞት ሰዓት በየቀኑ ፍጹም አረመኔያዊነት እየተሞላበት ሄደ። የሀገሪቷም እጣ ፈንታ ጭንቅ ውስጥ ወደቀ። ለነጻነት የሚደረገው የሞት ሽረት ትግልም ቀጠለ። ያብቹ ጦር ከመቼውም ጊዜ በላይ በመጠናከሩ ከግማሽ በላይ ጦሩ በራሱ ፈረስ የሚንቀሳቀስ ነበር። በጣሊያን ጦር ላይ ድንገት ባልታሰበ ሰዓትና ቦታ አደጋ የሚጥልና እንዳመጣጡ የሚሰወር ጦር በመሆኑ ጣሊያኖቹ ክፉኛ ቂም ያዙበት በወጣቶች የተሞላ ጦር ነበር። ይህ የከፋው ያብቹ ጦር ታማኝነቱ ለሰላሌው ጦር አዝማች ደጃዝማች አበራ ካሳ ቢሆንም ይህ ጦር ለብቻው ተገንጥሎ ከወጣ ቀን ጀምሮ ከማንኛውም ደጃዝማችም ሆነ ራስ ምንም አይነት ትዕዛዝም ሆነ መመሪያ ተቀብሎ የማያውቅ ከጣሊያን ሰራዊት በሚዘርፈው ንብረት ራሱን የሚያስተዳድር ጦር ነበር። በሌላ ግንባር በጣሊያን ጦር ተከቦ ጦርነት የገጠመው በራስ ሙልጌታ ቡል የሚመራው ጦር ገትሮ ቢዋጋም የማታ ማታ ጦሩ በጣሊያኖች ኃይል ተመቶ ብትንትን ወጣ። በራስ ሙልጌታ ግንባር የተቀዳጀው ድል የልብ ልብ የሰጠው የወራሪ ሰራዊቱ የራስ ካሳን ሰፈር እየከበበ ያጠቃው ጀመር። በመጨረሻም የጣሊያን ኃይል በማየሉ ለጀግኖቹ የኢትዮጵያ ተዋጊዎች በማፈግፈግ ወደ ደቡብ መውረድ የግድ ሆነ። ራስ ካሳና አማካሪዎቻቸው ባሳለፉት ምክርም ከበባውን ሰብረው ወደ ኮረም በመውረድ የንጉሱን ጦር ለመቀላቀል ተወሰነ። ተጠናክሮ በተሻለ አወቃቀር የቀጠለውና በአራት አዛዦች የሚመራው ታማኝነቱ ለአብቹ የሆነው በበላይ አዛዥ ሀብቶም የሚመራ የሐማሴን ጦር፣ በተስፋ ጽዮን የሚመራ የትግራይ ልጆች ጦር፣ በጋሹ የሚመራው የጎጃም ልጆች ጦርና በወርቁ የሚመራው ዋናው የሰላሌ ልጆች ጦር በጠላት የተከበበውን ዋናውን የራስ ካሳ ጦር ከጠላት መንጋጋ በማውጣት የጠላትን ከበባ ሰብሮ የወገንን ጦር ለማሳለፍ ግንባር ቀደም ሰራዊት ሆነ። ዋናውን ጦር በውጊያ ሽፋን በመስጠት የራስ ካሳን ጦር የማሳለፍን ታላቅ የጀግንነት ሥራ አብቹና የአብቹ ጦር በከፍተኛ ጀግንነት ተወጣ። ያፈገፈገውም የራስ ካሳ ጦር በኮረም የመሸገውን የንጉሱን ጦር ተቀላቀለ። የሁሉም የራስ ጦር በንጉሱ ስር በመሰባሰብ ወደ ደቡብ የሚገሰግሰውን የፋሽስት ጦር ለአንዴና ለመጨረሻ ጊዜ ተዋግቶ ለማስቆም ለመጨረሻው ውጊያ መዘጋጀቱን ቀጠለ። ልጁን አይታችሁ ታውቃላችሁ? ሲሉ ጃንሆይ ኮረም ከሚገኘው ከመሸጉበት ዋሻ ውስጥ ሆነው ቀድሞ ኮረም በመድረስ ንጉሱ ፊት ለቀረበው ለጦር አማካሪው ለኮሎኔል ኮኖቫሎቭ ጥያቄ አቀረቡ። ኮሎኔሉም ይቅርታ ያድርጉልኝ፣ ስለ ልጁ ካፒቴን ፓርላሳክ የቅርብ ወዳጁ ስለሆነ የበለጠ ሊያብራራሉት ይችላል ሲል መለሰ። ፓርላሳክ የሚመልሰው ጠፍቶት ሲያብሰለስል ንጉሱ ንግግራቸውን ቀጠል አድርገው ግድ የለም፣ እንደናንተም ባይሆን ይቺ አንድ ፍሬ ደጃዝማች ከእኛም በላይ ትልቅ ጀብዱ እየሰራች እንደሆነ እንሰማለን ሲሉ ተናገሩ። ፓርላሳክ ስለ ልጁ አብቹ በመጨረሻ ላይ ጃንሆይ የተናገሩትን ቃል ማሰላሰል ውስጥ ገባ። ይቺን አንድ ፍሬ ደጃዝማች ከኛ በላይ ጀብዱ እየሰራች መሆኑን እንሰማለን ሲሉ ምን ማለታቸው ነው?
ንጉሱ አንድ ፍሬ ደጃዝማች ሲሉ ማህረክ መስጠታቸው ይሆን ሲል አብቹ ይሄን ያህል በጃኑይ ልብ ውስጥ ገብታ ይሆን ይያለ ስለ አብቹ ይያሰላሰለ ከጠላት የማረከውን የጦር መሳሪያ ሲጃራ ቪኖ የጣሳ ምግቦችና የመሳሰሉትን ይልክላቸው የነበረውን ስጦታ አሰበ። በማይጨው ጦርነት የኢትዮጵያ ንጉሠ ነገሥት ለወሳኙ ጦርነት ያዘጋጇቸው ለዚህ ጦርነት ብቁ የመዋጋት ኃይል ያለው የወታደር ቁጥር ከ50 ሺህ አይበልጥም። የጣሊያኑ ጦር የታጠቀው የመሳሪያ ጥራት ታንኩን መድፉን ከሁሉም በላይ ደግሞ እነዚያ መካች ሌላቸው የሰማይ ላይ አውሮፕላኖችን እንኳ ወደ ጎን ትተን በእግረኛ ወታደር ደረጃ ማርሻል ባዳሊዮ ለዚህ ወሳኝ ጦርነት ጥሩ ሆኖ ተዘጋጀ። በጠቅላላው ከ70 ሺህ እስከ 80 ሺህ የሚደርሱ ወታደሮችን አሰልፏል። ወሳኙ የማይጨው ጦርነት መጋቢት 31 1928 ዓመተ ምህረት በማለዳ ተጀመረ። በዚህ ወሳኝ ጦርነት የመትረየስና የመድፍ ጥይት እየወረደበት በሶስት ረድፍ ተሰልፎ ሕይወቱን ለእናት አገሩ ሊሰዋ እየፎከረና እየሸለለ የኢትዮጵያ ጦር ወደፊት ገፋ። ጦርነቱ ተፋፋመ። ጀግኖቹ አንበሶቹ የኢትዮጵያ ልጆች ዋናውን የጠላት ጦር ምሽግ ሰብረው ለመግባት ያደረጉት ሙከራ ሁሉ በእጅ የሚወረወሩ ቦምቦች ከምሽጉ በራፍ ላይ አስቀሯቸው። የመጀመሪያው ዘማች በእጅ ቦምብ ተመቶ ሲወድቅ ሌላ እየተተካ 5 ሲወድቅ 10 እየተተኩ ቢታገሉም የጣሊያኖችን ምሽግ በሬሳቸው አጥር ከመስራት ውጪ ሳይሆንላቸው ቀረ። በአራተኛው ረድፍ በማይጨው ግዳጅ የተሰለፉት በፊት አውራሪ አብቹ የሚመራው ጦር ዋናው ግዳጅ ጣሊያኖችን ከምሽግ አስወጥቶ ለሶስቱ ራሶች ሁኔታዎችን ማመቻቸትና መክፈት ነበር። ጣሊያኖቹን እየጠዘጠዘ የጠላትን ምሽግ ሰብሮ ሰላቶውን ቀፎ እንደተበረቀሰ ነው በታትኖ ግዳጁን 100% ከግብ አደረሰ። ከማለዳው ጀምሮ ከጣሊያኖች ብብት መሃል ገብቶ እየኮረኮረና እየቆነጠጠ ረፋዱ ላይ የአምባሆራን ተራራ በእጁ አስገባ። ከአምባሆራ ተራራ ላይ ሆኖ የጣሊያኑን የቅኝ ክንፍ ዘነጣጠለው፣ እሪ ያስባለው፣ ቀጠቀጠው። በሶስቱ ራሶች በራስ ካሳ፣ በራስ ስዩም፣ በራስ ጌታቸው የሚመራው ጦር በሶስት ረድፍ ተሰልፎ በአራተኛው ረድፍ ተሰልፎ የነበረው በደጃዝማች ብቻ የሚመራው የአብቹና የከምባታ ልጆች ያሉበት ጦር የመጀመሪያውን የጣሊያኖቹን ምሽግ ሰብሮ ገባ። በአብቹ የሚመራው ጦር የቀኝ ክንፉን የጣሊያንን ጦር በክፉኛ በማጥቃት ጣሊያኖች ይዘውት የነበረውን በበርካታ ምሽጎች የታጠረውን መሬት በእጁ አስገባ። ይሁን እንጂ የሶስቱ ራሶች ጦር የተሰጠውን ግዳጅ መፈጸም ሳይሆንለት ቀረ። አምባሆራን ይዞ የሶስቱን ራሶች ወደፊት መግፋት ይጠብቅ የነበረው የአብቹ ጦር ብቻውን የጠላትን ጦር በአምባሆራ ተራራ ላይ አግዶ ብዙ መቆየት ስላልቻለ አምባሆራ ተራራ ለቆ ወደ ኋላ ለመመለስ ተገደደ። ከቀኑ 10 ሰዓት ላይ የሶስቱ ራሶች ጦር እንደገና በሶስት ረድፍ ተሰልፎ ለሶስተኛ ጊዜ ማይጨውን ለመያዝ ወደፊት ሄደ። ለሶስተኛ ጊዜ ተደረገው ይኸው ማይጨውን የመያዝ ጦርነት እድሜ በአብቹ ለሚመሩት ለአራተኛው ረድፈኛ ጦሮች የጣሊያን ሰራዊት ወገቡ ላይ ሰብረው የሚገባበት ሲያሳጡት የሶስቱ ራሶች ጦር የጣሊያኑን ዋና ምሽግ ሰብሮ ገባ።
دل به ایتیوپیا و نجیگه باچ مسالج. بازیچ کسفر داغم آدوالی دگم یه ساعت اتلاعی نزیکارو رایان نازبوچ دلن به جولیاس که بایدک عربون یک زاند ماچون کجرا باوجب تاو دلن به جولیچ ابت ودفیت گسگسون یه ناتا چونلج دل نسوند. آهن یه توپی دل توسنه. ایتوپی آویان به ماچ اوت اون تشنفو. فانو فانو یوندیجنات تا تکیب گرفت. رایا وچ مریتوم تواغینو از بومبی چاسایم. رایا اوروموچیم بتاریک من ناستاوسو. راتاچو چلوله منور میتاغرو رایا وچ لرجم زمانات میتاغرو نبر. ایتوپی آوست. بزاوست نو. آلیان وچ یه کریشانون هایل از کار لاتچالو یه نگستاتون هایل مل سبز لاتچولو مساله آنها تدکم مستد به ایتوبیا باکرایچو سرایتلای تکامون دیادر گویادر رگو که اتو کسی میبکولی آلو یه تکرایو مایل کدام میشیل یگو داشونه بر یه خزیم میدو تور کفتاشون هفتاشون زرفنا لمعب نتی تکم نبره یه از کوتو تواچوال مزیت نسات آلیانیم بمیبتنو پروپاگاندا نه یه شو هایل لیزرفاشونو بلو باس راچو انتن تکابای نت اگین تو با ایتو پس راوی ترا ایجاتو سیانو سونو براندا نیرایی هایلوچ زن بر جنرال ملگیتا بولی با ماچو باشنگی های کلایت سووت اتر لای بزات یا لچو یت آلان بومبت ای اوروپلانوچ سمایو نور رود اندیه که سمای انده بردو بومبیو ردبت انگت لانگت تننکو بطور بگورادی اجاچو والو مساره خونو بطن لک جگننت یلا انداج فراد یت آلانون تور گت رویزو علاس کم علاس کمت یبلونجی آلان بسمای ناب مدر بطاتکو یتشال مساره با ای تو پیاده گنوش لای کف تنگ آوردات در رسه. به فاشیست آلانوچ بزوک ایمیت از بات یا بچوتور بزیت اورنت اجگون تگودا. هولت مرد تواغی نه آواجو چناتا بزیاد یه مچه رشاک انوه سانیت ارنت یا اپ چطور کت ارومری اندویهونتن ورکو اباتوناتا که این از ما چه کسین اب بارکو بلجه چو لایت تکو سونت اید بدره تا چو تک ابلو لجه چو ندنو سا چو ودکو هولت سوستن یاو یه سراوی تو اول به مایچ اوت ارنت آود ما لحاگرو ات انتون کسه کسه دمون افسسه بزیت ارنت سوستاراتن یاو علوی می بالو قراتوچ جگنو چون نا دفاروچو یه سلالی لجوچ که مایچ او یه تور می دا که ام با هر را سای ملسو کارو نزیا یال تنه گرلات چو جگنوچ از کمچ ارشاو درس که تلات گار گرو رو لگرو رو تننکو تلاتن اصارو نساگیتو بیه تراراو نا بیه مشو مودک اچو لاغر نتانتی تکفله تلک یمسوات نت تاریک که زمن زمن که تولد تولد لبوست سایت افا سینت ابار رکی نوران تکتاتای هولت کفلی از زگاد جنو یه ماجوت ارنت تاریک نه تنشو یه سلالو فیتاراری عبتو یک کنوانو هگرن نه وگنن یه میاکورات تلک یه جگنت گدل یه تکتات تلاچوتنی مثل نبر اندو داداچوتن تسفر رو گلو
በነገራችን ላይ አብቹ ከማጮ ጦርነት በኋላ በአምስት ዓመቱ የአርበኝነት ትግል ከሌሎች አርበኞች ጋር ሲታገል መቆየቱንና የአብቹ ትውልድ መቀጠሉን ባደረግነው ጥናት ማረጋገጥ ችለናል። በሌላ ጊዜ በሌላ ፕሮግራም የአብቹን ትውልድ መቀጠል ላይ ትኩረት ያደረገ ፕሮግራም ይዘንላችሁ እንደምንቀርብ ቃል እንገባለን። ለዛሬ ከአብቹና ከማጮ ጦርነት ጋር በተያያዘ ለፕሮግራማችን መቋጫ እንዲሆን ከሁሉም የኢትዮጵያ ህዝቦች ጎን በተለይም የኦሮሞ ታሪካዊ ጀግኖች የሀገርን ሰላምና ነጻነት በማስከበር እንዲሁም በዘመናዊቷ ኢትዮጵያ የሀገር ግንባታ ሂደት በተጫወቱት ሚና በታሪክ አይን ምን እንደይመስል የሁለቱ ምሁራን ማጠቃለያ ሐሳብ እንደሚከተለው አቀናብረናል። እንድትከታተሉን ጋብዛለሁ። ብዙ የታሪክ ጸሐፊዎች ስለዚህ ጉዳይ ያነሱ ትንተና እየሰጡ አይ በመጀመሪያ ደረጃ ንጉሱ ራሳቸው በዲፕሎማሲ በማመናቸው ቀስ በቀስ እንድን ወታደሩም ቀስ በቀስ እንዲሄድበት ወደ ግንባር እንዲሰለፍ ቀስ ያለ ጊዜ የወሰደ ሁኔታዎችን በሰላማዊ መንገድ ሊያልቅ ይችላል ይያሉ በማይንዳቸው ውስጥ በአእምሮአቸው ውስጥ ስለነበረና ይሄንንም በወታደሮቹ አእምሮ ውስጥ በአዛዦቹ አእምሮ ውስጥ ስለነበረ የማይጨው ጦርነት በወቅቱ በጊዜው የኢትዮጵያ ወታደር ተሰልፎ በማጥቃት መጀመሪያ በማጥቃት ደረጃ ላይ አልነበረም። ቶሎ ወዲያውኑ ቢያጠቁ ኖሮ ምናልባት የአሰላለፉም ሁኔታ የጣሊያኖቹም ሁኔታ የጦርነቱም ሁኔታ በዛ ደረጃ ከመቅጽበት ማይጨው ላይ ተሸንፈው እንዲሄዱ ላያደርግ ይችል ነበር ጉዳዩ። ነገር ግን ቀስ በቀስ ነው አማካሪዎቻቸውም አሁን ማጥቃት አለብን ሲሉ ጃንሆይ ካንዴ ሁለቴም አይ የለም አሁን ማጥቃት እጅ ያሰጠናል እንጠናከር በሚል መልክ ነው። አንዱ በጊዜና በወቅቱ እርምጃ ባለመውሰዳቸው ሽንፈቱ ሊከተል ችሏል። በሁለተኛ ደረጃ ከመጀመሪያ ጀምሮ የአሰላለፉ ሁኔታ በሶስቱም የግንባሮች የቅንብር ሁኔታ የቅንጅት ሁኔታ እርስ በርስ የመናበብ ሁኔታ አልነበረም በሰራዊቱ ውስጥ። ይሄም ሌላው መልክ ነበረው። በሶስተኛ ደረጃ ምንድነው ራስ ሙሉጌታ የጦር ሚኒስቴር ነበሩ። ሙሉጌታ ይገዙ የጦር ሚኒስቴር ነበሩ። ነገር ግን ጃንሆይ መጀመሪያ እነዛን ሶስቱን ግንባሮች ላይ ሲያሰልፉ ለሳቸው አይደለም ኃላፊነት የሰጡት ለራስ ካሳ ነበረ። እቺም እንዴት እንደዚህ ሊሆን ቻለ ብለው የራስ ሙሉጌታ ሁኔታ ከጦራቸው ጋራ በአእምሮአቸው ውስጥ ደህና መልክ ያለው ነገር ከመስራት የቁጭት መልክ ይዘው እንደነበረ ታሪክ ውስጥ ይነበባል። ይሄም አንደኛው አስተዋጽኦ ነው ብዬ ነው የምገምተው የታሪክ ጸሐፊዎች። ምክንያቱም አንድ አዛዥ ማዘዝ የነበረበት ማዘዝ ሳይችል ቀርቶ በጦርነት ሌላ ሰው ሲያዝ ቂም እና ቁርሾ ማትረፉ አይቀርም። እንደ ልቡ አይዋጋም። ይሄ የታወቀ ነው። ሌላው ምንድነው የማይጨው ጦርነት ጦሩ የጦር ግንባሩ ከመጀመሪያ ጀምሮ ከላይ በአውሮፕላን 300 አውሮፕላኖች ናቸው የተሰለፉት በሰሜን በኩል 100 አውሮፕላን በደቡብ በኩል ነው የተሰለፈው። እና እነዚህ አውሮፕላኖች መርዝ የመርዝ ጋዝና ቦምብ ሲያዘንቡባቸው ሌላው የጦሩን ኃይል የጦሩን ሁኔታ ግራና ቀኝ የበተነበት ሁኔታ ነው የነበረው። ብዙ ሰው ነው ያለቀው። ይሄ አንደኛው ምክንያት ነው።
በአራተኛ ደረጃ የውስጥ ሁኔታ ሲዋጉ የነበሩት እንግዲህ ማይጨው ነው ከማይጨው አካባቢ ያሉት ይራያና አዘቦ ሰዎች በወሎ ውስጥ የነበሩ ከዚያ በፊት ጥቂት አመታት በጃንሆይ በአውሮፕላን የተመቱበት ሁኔታ ስለነበረ ራስ ጉክሳ ወሌን ለማዳከምና ለመምታት ጃንሆይ የተንቀሳቀሱበት ጊዜ ስለነበረ ያቺን ቁርሾ ያቺን ቂም የተመታበትን የማይረሳው ህዝቡ እነዚያን የሚሸሹትን ወታደሮች አንደኛ በዝርፊያ ሁለተኛ ግድያ በመፈጸም ለጦርነቱ የማይጨው ጦርነት መሸነፍ አንድ ሌላ አስተዋጽኦ አድርጓል። ትልቅ አስተዋጽኦ ነው ያደረገው። እና የውስጥ ሁኔታ ነው። የውስጥ ሁኔታ ደግሞ ሳይስተካከል ንጉሱ ራሱ የውስጡን ሁኔታ ሳይስተካክሉ ነበር ወደ ጦርነት የሄዱት። ምክንያቱም ኦቶኖመስ የሆኑትን አገሮች ህዝቦች ራሳቸውን በራሳቸው ሲያስተዳድሩ የነበሩትን ስለሻሯቸው በምኒልክ ጊዜ በመጠኑ ኃይል የነበራቸው የአካባቢ ሰዎች ለምሳሌ በጅማ አባጅፋር በነቀምት ደግሞ የነበረው የገብረ እግዚአብሔር ልጅ እነዚህ በሙሉ አውሳ ውስጥ የነበሩ ሰዎች ራሳቸውን በራሳቸው ሲያስተዳድሩ ራስ ገዝ ተብለው ቤኒሻንጉል በዛው መልኩ ራስ ገዝ ተብሎ ነበር የሚተዳደር የነበረው። ኋላ ኋላ ንጉሱ ቀዳማዊ ኃይለ ሥላሴ ከተባሉ በኋላ በሙሉ ኃይሉን አሰባስበው ይሄ በእንግሊዝኛ ሴንትራላይዝድ ማዕከላዊነትን በጠበቀ ሁኔታ ዲሴንትራሊዜሽን ሳይሆን ሴንትራሊዜሽን ማዕከላዊነትን በጠበቀ ሁኔታ በትክክል ማስተዳደር የአንድ ሰው ትእዛዝ ከላይ እስከታች ድረስ ጠልቆ መግባት አለበት። ፓርላማውንም የሚቆጣጠረው አንድ ሰው ነው። እነዚህ እሳቸውም ጃንሆይ ናቸው። ያ በማድረጋቸው የኃይሉ ሚዛን ስላልተከፋፈለ አገሩን እንደ አገሬ ብለው እንኳን መቁጠር ያልቻሉበት ሁኔታ ነበር ህዝቦቹ ማለቴ ነው። በዚህ ምክንያት ነው ጣሊያን ድል ሊያደርግ የቻለው እንጂ የአዘቦ ብቻ መርዳት ሳይሆን ሌላም ደግሞ የጣሊያን ኃይለኛ የመሆን ብቻ አይደለም። የውስጥ የቤት ስራ 40 አመት ጣሊያኖች የቤት ስራቸውን ሲሰሩ 40 አመት ኢትዮጵያውያን መሪዎች እርስ በርስ ከመናቆር በስተቀር ኢያሱን ከማውረድ ዘውዲቱን ከማውረድ በስተቀር የረባ ነገር የሚያሰባስብ ነገር አገሪቱን የሚያጠናክር ስራ የሰሩበት ሁኔታ አልነበረም። ራሳቸውን ብቻ ፈላጭ ቆራጭ ለማድረግ የተጓዙበት የሸዋ መኳንንትን ይዘው ጃንሆይ ይሄንን ነበር የሰሩት። ታሪክ ይሄንን ነው የሚናገረው። በርግጥ ሴኩሪቲ ካውንስል ላይም ደግሞ አስተሳሰባቸው መጣላቸው ራሱ በማውቁት ሁኔታ በማውቁት ዲፕሎማሲ ጣሊያን ፋሺስት በፈረንሳይና በእንግሊዝ ተረድቶ ነው ዝም ብለው ነው ያዩት። ሙሶሎኒ ኢትዮጵያን ከላይ እስከታች ሲወር ዝም ብለው ያዩት። ለዚህ ነው የቤት ስራ በትክክል እንዳልተሰራ ነው የሚታየው። አዎ የኦሮሞ ተዋጊዎች በማይጨው ጦርነት ከላይ እስከ ታች ድረስ ብዙሃኑ ኦሮሞዎች ተሰልፈዋል። ነገር ግን እነዛ ኦሮሞዎች የተሰለፉት በነራስ ሙሉጌታ በራስ ስዩም በራስ ምሩ ስር ነበርና እስከዚያ ድረስ ስማቸው በጣም አይነሳም። በደቡብ በኩል በተለይ ወልወል የወልወል ግጭት ከተፈጠረበት ጊዜ ጀምሮ እነ ገብረ ማርያም ጋሪ ነበሩ።
ሌሎችም በዚያ ተሳትፎ ያደረጉት እስከዚህ ድረስ ታሪክ አጉልቶ አያሳያቸው። እና ሀብተ ጊዮርጊስ ሞተዋል። ገበዮ በአድዋ ላይ ወድቋል። ሌሎች የነበሩት በዚያን ጊዜ የነበሩት እነ ባልቻ ሳፎ ትልቅ አስተዋጽኦ ነው ያደረጉት እና ያ አስተዋጽኦ ምናልባት ማይጨው ላይ እነ ከሌ ናቸው የተሰለፉት ኦሮሞዎች እነዚህ ናቸው ብሎ የሚተነትን የታሪክ መዛግብት የለም። ነገር ግን በአጠቃላይ የኢትዮጵያ ጦር በማይጨው ላይ ድል እስከተመታበት ድረስ መሰለፉንና መዋጋቱን የመርዝ ጢሱንም መቅመሱን የጣሊያኖችን ጭካኔ ማየቱን አባቶች ይናገራሉ። ብዙ የታሪክ ጸሐፊዎች አሁን በዛ ላይ ትኩረት አላደረጉም። በብዛት ለምሳሌ ስለ ኦሮሞ ሲነሳ ብዙ ጸሐፊዎች አድበስብሰው ነው የሚያልፉት ከነስማቸው። ወደ ኋላ ልመልስና ለምሳሌ ገበዮ ቢሞት ተተካ ባልቻ፣ መድፋ አገላባጭ ብቻ ለብቻ ይባላል። ገበዮ አባቱ ማን እንደሆነ አላውቅም እኔ በዚያ መሰረት ማለት ነው። አባቱ የኦሮሞ ስም ስላላቸው ተደብቆ ቀርቷል፣ ደብቀውታል። በሌላ ደረጃ ደግሞ አሁን ገብረ ማርያም እና ለምሳሌ ይቻልህም ነበር ለመዳን መሸሹ፣ ነገር ግን ነህና አለማየሁ ጎሹ ይላል። አለማየሁ ጎሹ አሁን እኔ ስሙን ከነ አባቱ አውቃለሁ። ነገር ግን ገብረ ማርያም ጋሪ መሆኑን እስከ ቅርብ ጊዜ ድረስ አልተነሳም ነበር። ይሄ ሁኔታ ስላለ የኦሮሞ አስተዋጽኦ ኦሮሞዎች በጦርነቱ በማይጨው ጦርነት ላይ በተንቤን ይሁን በሽሬ ያደረጉት አስተዋጽኦ ቀላል አልነበረም። ነገር ግን በታሪክ መዛግብት ተመዝግቦ ተጽፎ አናገኘውም። ችግሩ ይሄ ነው። የአርበኞች ሁኔታ፣ የአርበኞች ታሪክ የአንዳንዶቹ ነው ከፍ ብሎ የተነገረው እንጂ በትክክል ከጣሊያን ወራሪዎች ጋር ተናንቀው የወደቁት በየቦታው አልተነገረም፣ አልተጻፈም ማለት ይችላለሁ። በእውነት አንዳንድ የታወቁት አርበኞች የት ቦታ እንደተገደሉ፣ የት ቦታ እንደገደሉ፣ እንዴት እንደ ገድል እንደሰሩ አንዳንድ ናቸው የተጻፈላቸው እንጂ ሌሎቹ በብዛት ያልተጻፈላቸው ያልተዘመረላቸው አሉ። እኔ እንኳን በአቅሜ የምርምር ስራ ስሰራ በምዕራብ በኩል በምዕራብ ኢትዮጵያ በወለጋ በኩል ስሰራ እነ ፊታውራሪ ተሰማ ጉሉማ፣ እነ በቀላ በየን፣ እነ ፍሌ መንደራ፣ እነ ዱጉማ ጀልዴሶ እነዚህ ስም ጨርሶ አይነሳም በአርበኞች አስተዋጽኦ ላይ። እነ ፊታውራሪ መኮንን ጀንበሬ ለምሳሌ መጀመሪያ ወደ ጣሊያን ገብቶ ኋላ የውስጥ አርበኛ ሆኖ ጣሊያንን ተዋግቶ ከራስ መስፍን ጋር ተሰልፎ ጣሊያኖችን ከምዕራብ ኢትዮጵያ ያባረረ ሰው ስሙ ብዙም አይነሳም። መኮንን ጀንበሬ እንግዳ ይባላል። እንግዲህ የኦሮሞ አርበኞች በተለይ ጥሩ ከፍተኛ አስተዋጽኦ ያደረጉት እነዚህ አበበ አረጋይ ትልቅ አስተዋጽኦ ያደረገ ሰዎችን አሰባስቦ አንዳንድ ጊዜ ከጣሊያኖችም ጋር እጅ ለመስጠት ብሎ በሚገባ በዲፕሎማሲ በኩል እየሰራ ከኋላ ደግሞ ሰዎቹን ከሱ ጋር እንዲሰለፉ ዝም ብዬ ነው እንጂ የምነጋገረው በፍጹም የማይታረቅ ቅራኔ ነው በእኛ መካከል ብሎ እያስተላለፈ እስከ መጨረሻው ድረስ የተዋጋ ሰው ነው እና እነዚህ የአርበኞች ስም የውስጥ አርበኞች
ሴትዮዋ ሸዋረ ገድገድሌ ለምሳሌ በዚህ በኢጀሬ በኩል የሰሩት ስራ በጣም ትልቅ ነው። የነሱ የአበበ አረጋይም የአርበኛ መሪ መሆኑ በትክክል ተጽፏል። ገረሱ ዱኪ የሱ ታሪክ በደንብ ተጽፏል። አባቦራ የሚባል አባቦራ በሚል በአማርኛ ተጽፏል። ታቦርዋሚ የሚባሉ ሰውዬ የታሪክ ተመራማሪ ናቸው፣ ጽፈው ለሰዎቹ ለንባብ አበርክተዋል። በርግጥ የነ ጃገማ ኬሎም ታሪክ ከዛ ጋር ነው የሚነሳው። በልጅነታቸው አርበኝነትን ሁኔታ ተቀላቅለው እስካሁን በህይወት ያሉ ናቸው። 94 አመታቸው ነው። እሳቸውም ኦሮሞ ናቸው። በርግጥ በታሪክ ሁኔታ አንዳንድ ታሪክ ጸሐፊዎች የብሔርተኝነትን ተዋጉ እንጂ ብዙም ከውጭ ጠላት ጋር የተዋጉ አይደሉም ብሎ ይጽፋል። እና ይሄ እንዳለ ሆኖ በታሪክ ለምንድን ነው እንደዛ ሊሆን የቻለው የሚለውን ታሪክ መልስ እየሰጠ የሚሄድ ሁኔታ ነው እንጂ የአርበኞች የአምስት ዓመት ታሪክ በትክክል ተጽፎ አልተቋጨም። አብቹም በዛ በወቅቱ በነበሩ ወጣቶች ከባድ ምሳሌ ነበር። በተለይም እስከዛሬ ድረስ የሚዘፈኑ አሉ። የጨለንቆ ምሽጎች እስከዛሬ ድረስ እምቢ ለሀገሬ እምቢ ለወገኔ የሚሉ ጀግኖች የሚገቡባት ቦታ ነበረች። ጨለንቆ አለያ ጨለንቆ ከሳ ቦኪ ዘዳሌ ሲያጀልዱ ካላቻ ዋቃኑ ከዱ ጀቤስ ቡሬ አጋዲዱ ቦሶ ማሲል መቴ ዲቴ ሉልቱ ይላሉ። አሁን ድረስ አለያ ጨለንቆ ከሳ ቦኪ ዘዳሌ ሲወቃኑ ሞ ከሳ ቦኪ ሳቀረስ ይመምሉት ነብሩ ከጨለንቆ ገደልና ዋሻ ውስጥ እየፎከረ ነው። ሽዋና አካባቢ በሙሉ የአዲስ አበባ አካባቢ ተቀባ ነው ያለችው በጀግኖች። ይሄም ጨለንቆና ዋጁም እንደዚሁ በእናራ አበራካሳ እና በሰላሌ ጀግኖች የተያዘች ቦታ ነበር። ከነዛ ውስጥ አብቹ አንዱ ነው። ከነዚህም ውስጥ ማለት ነው ዳሄና ጨለንቆ፣ ዋጁ፣ ምሽጎች፣ በረሃዎች፣ የአባይ በረሃ ቁልቁለቱ አልፎ እስከ ግንደበረት በደላጎ አባደላጎ ሙገር አልፎ ይሄዳል እስከ ኘመር እስከ ጉደር ይቀጥላል። ጀግኖች የተወለዱባት ምድር ናት። ነጀልዱ፣ ግንደበረት፣ ሜታ አብቹ ነጋ ነጋ ነው እዛ ውስጥ የሚዘፍኑት። አብቹ ነጋ ነጋ ቀሬረ መርማሪኒ አችቱ ነጋ ነጋ ቆሬሲ ወራኒኒ አብቹኮ አብቹ አብቹኮ አብቹ እያለች አበበች ደራራ የተጫወተችው እስከ ዛሬ ድረስ የሚታወሰው የአብቹ ትግል ነው። እስከ ወለጋ ድረስ ሄዷል። አልፎ እስከ ግቤ በረሃ ድረስ ተጉዟል። የአብቹ ዝና በዚህ በሙገር በግንደበረት በየመር በረሃ ድረስ አልፎ ማለት ነው ሰላሌን አዳርሰው ሰሜን ሸዋን አዳርሰው በወቅቱ ከነበሩት ጀግኖች ከነ አበበ አረጋይ ከነ ገረሱ ዱኪ ከነ ጃገማ ኬሎ ከነ ዘውዴ ጥላሁን ከነ ኃይለ ማርያም ማሞ ከነ ባልቻ ሳፎ አቡነ ጴጥሮስ ጀግናው ራሱ የዛ አካባቢ ልጅ ነው፣ የደገም ነው፣ የወረ በዳሳ ጉዳ ልጅ ነው፣ መከርሳ በዳሳ ጉዳ። በዚህ በኩል አበበ አረጋይ ጦር አለ። በዚህ በምስራቅ በኩል የኃይለ ማርያም ማሞ ሰራዊት አለ። በዚህ የፍቅረ ማርያም ሰራዊት አለ። በደቡብ በኩል የባልቻ ሳፎ ወይም ደግሞ ባልቻ ባነብሰው ማለት ነው ሰራዊት አለ። የመርዳሳ ገዳ ሰራዊት፣ የበቀለ ወያ ሰራዊት አለ። በዚህ ደግሞ በደቡብ ምዕራብ ደግሞ የገረሶ ዱኪ ሰራዊት አለ። በምዕራቡ ደግሞ የጃገማ ኬሎ የዘውዴ ጥላውን አለ። በሌላው ደግሞ በሜታና በጎሮ አካባቢ ደግሞ የደጃዝማች ከበደ ቡዝነሽ ሰራዊት አለ። አዲስ አበባ አንካቦ ማለት ነው ለማስለቀቅ ሙከራ አድርገዋል፣ መጥተዋል። ያን ጊዜ ክርስቲያን እስላም የለም፣ ደሃ ሀብታም የለም። በጠላት ጉዳይ ላይ በሀገር ጉዳይ ላይ ሁሉም ዘማች ነው፣ ሁሉም ተዋጊ ነበር። ኢትዮጵያኖች እጅግ የሚያኮራ ባህላቸው ይሄ ነው። በመጀመሪያ ደረጃ የነ ራስ ጎበና አስተዋጽኦ በትክክል ራስ ጎበና መተኪያ የሌለው ሰው ነበረ።
በምኒልክ ሰራዊት ውስጥ በርግጥ የሰራቸው ስራዎች የኦሮሞዎችን የሚያቅፍ ነገር ብዙም አልነበረም። ግን ይሄንን ኢትዮጵያ የተባለውን በቅርጿ እንድትሄድ ካደረጉት ሰዎች አስተዋጽኦ ያለው ሰው ነው። ሀብተ ጊዮርጊስ ድነግዴ የሚባለው ትልቁ ሰው የፊታውራሪ ሀብተ ጊዮርጊስ ኢትዮጵያን በጊዜው መሃል ሰፋሪ የተባለውን ሰራዊት እየመሩ አጥብቀው ምናልባት ለተፈሪ ለላስተፈሪ ወደ ስልጣን የመምጣት ሁኔታ ሁሉ በጎ አስተዋጽኦ ያደረጉት በተቻለ መጠን ደግሞ ኢያሱ በልጅነቱ ወደ ስልጣን መጥቶ ብዙ ነገሮችን መጥቶ አንዳንድ ሁኔታዎችን ያስተካከሉለት የመከሩት በምክርም በአንዳንድ በጎ ተግባሮችም ትልቅ አስተዋጽኦ አድርገዋል። ማዕከላዊ መንግስት እንዳይፈርስ አድርገዋል በጊዜው። ከዛ በኋላ ደግሞ ተፈሪ ሳቸው ስልጣን ይወስዱብኛል ብሎ ወደ ጎን ሳቸውን በመግፋት ልክ ምኒልክ ራስ መኮንንን ራስ ጎበናን እንደገፋ ራስ ተፈሪ ደግሞ ሀብተ ጊዮርጊስ ድነግዴን ገፍቶ ስልጣን ላይ የተቆናጠጠበት ነው። እና ይሄ የመጨረሻውን ስልጣን ሳይዙ ቀርተው ነው እንጂ የኦሮሞ አስተዋጽኦ አሁን በታሪክ እየወጣ ነው ያለው። አንድ ጸሐፊ አስተዋውሳለው ብሬን ያትስ የሚባል ቅርብ ጊዜ ነው ዲዘርቴሽኑን የሰራው The Invisible Actors The Oromo and the Creation of Modern Ethiopia ብሎ የጻፈው የመመረቂያ ጽሑፍ የዶክተራት ዲግሪ ያበቃውን የጻፈውን ማንበቡ ብቻ በቂ ይመስለኛል ለኦሮሞ የኦሮሞዎች አስተዋጽኦ። ሌላው ለምሳሌ የሰሜን ኦሮሞዎች የየጁ ዳይነስቲ የሚባለው የጁ ስልጣኑን ከተረከበበት ጊዜ ጀምሮ የመጨረሻውን ስልጣን ንግስና አያዝ እንጂ ንጉሶቹን ሲጠብቅ የነበረ አገሪቷን ከውጪም ሲከላከል የነበረ ራስ አሊ ታላቁ የየጁ ዳይነስቲ ወይንም የየጁ ስርወ መንግስት የመሰረተ ሰው ኢትዮጵያ በዚያን ጊዜ ለሙሐመድ አሊ ሁሉ እንዳትወድቅ ሁሉ ካደረጉት ሰዎች አንዱ ነበር። እና ስለዚህ ዘመነ መሳፍንት ይባል እንጂ ዘመነ መሳፍንት የተባለበት ምክንያት በታሪክ ተመራማሪዎች በትክክል ተቀርጾ አይታወቅም። እኔ እንደሚመስለኝ ግን በዚያን ጊዜ የማዕከላዊው መንግስት መርተው ያልነበሩ ኦሮሞዎች በስልጣን ላይ ስለመጡ ቄሶችና ሞኖክሴዎች በመናደድ የመሳፍንት ዘመን ነው ብለው ሰየሙ እንጂ ማዕከላዊነትን አለቀቀም ነበር። ኦሮሞዎች ስለመጡ ኦሮሞዎችን የኦሮሞ ዳይነስቲ ለምን ተባለ? የየጁ ዳይነስቲ መባል ነበረበት። የየጁ ስርወ መንግስት ተብሎ መቀጠል ነበረበት እንጂ ዘመነ መሳፍንት ተብሎ የሚጥላላበት ጊዜ አለመሆኑን ነው የሚገባኝ። መሆንም የሌለበት ነው የሚገባኝ። በታሪክ አኳያ በእንትን በመጽሐፍ ኦርቶዶክስ ክርስቲያኖች የሰየሙት አይነት ነገር ነው። ፍጻሜ መንግስት ብለው ተክለ ሃይማኖት የሚባለውን ተክለ ጊዮርጊስ የሚባለውን ፍጻሜ መንግስት ብለው ያወጁበት ነው እንጂ መንግስት እንደነበረ በትክክል ትልልቅ የሆኑ እነ ራስ አለ ይታላቅ እነ ጉክሳ የነገሱበት የሰሩበት ጊዜ ነበረ። ዘመናዊቷን ኢትዮጵያ የገነቡት ውስጥ አንዱ ትልቁ ኦሮሞ ነው። ዘመናዊ ታሪክ ጥናትና አንትሮፖሎጂ እውቀት ይህንን ነው የሚያስጨብጠው። ከድሮም ጀምሮ ኢትዮጵያ ውስጥ ከፍተኛ ስልጣን የነበራቸው የኦሮሞ ነገስታቶች ነበሩ። ጥንት ከአክሱም ዘመን ምስረታ ወዲህ ግን ባህላችን ወደ መካከለኛው ምስራቅ ገባ። በክርስትና በኩል
ሃይማኖቱ ከአሌክሳንድሪያ የሚመጣልን ሆነ ከግብጽ። ስለዚህ ጳጳሳችን ሁሉ ጊዜ እስከ ቀዳማዊ ኃይለ ሥላሴ ድረስ እኔም ደርሼበታለሁ ከግብጽ ነበር የሚመጣው። የመጀመሪያው ኢትዮጵያዊ ጳጳስ ትዝ ይለኛል አቡነ ቴዎፍሎስ ናቸው፣ አቡነ ባስሊዮስ ናቸው። ቀጥሎ ቴዎፍሎስ ነው። ከዛ በፊት በሙሉ ከግብጽ ነበር የሚመጡት ጳጳሳቶቹ። ምክንያቱም ታሪካ የቤተ ክህነት የሃይማኖት በተለይ በክርስትና በኩል የተያያዘ ነው ከአሌክሳንድሪያው ከመንበር ማርቆሱ ጋር ነው። ንጉሳችን ደግሞ ከእስራኤል ነው፣ የክርስቲያኑ መንግስት ማለት ነው። ከእስራኤል ነው፣ የሰለሞን ዘር ነው። አማራ ትግሬ ስለሆንክ ኦሮሞ ስለሆንክ አትነግስም። ንጉስ መቀባት የሚችለው የሰለሞን ዘር ተብሏል። ለዚህ ነው በልጅነት ጀምሮ እኛ ስንዘምር መንግስት ለዳዊት ቡራኬ ለሴም እንዳንተ የታደለ ማንም ሰው የለም እንደ ማቱሳላ እንደና አብርሃም እድሜን ያርዝመው አምላክ ዘላለም ብለን ነበር የምንዘምረው በልጅነት ለቀዳማዊ ኃይለ ሥላሴ ማለት ነው። ምክንያቱም የዳዊት ዘር ነው የሰለሞን ዘር ነው የሚነግሰው። መንግስት የነሱ ነው፣ ቡራኬም የነሱ ነው። እዚች አካባቢ ታሪክ ስትመረምር ግን ሌላ ነገር ታገኛለ። ኢትዮጵያ ውስጥ ንጉስ ከሆን ቴዎድሮስ ብቻ ነው ኢትዮጵያዊ የነገሰው። የሚገርም ነገር ሁሉም ከዛ በኋላ ንጉሰ ጽዮን ናቸው። የሚገርም ሌላ የኢያሱ አባት መሐመድ አሊ ንጉስ ሚካኤል ሲሆን ንጉስ ሲሆኑ ንጉስ ሚካኤል ማለት ንጉስ ሲሆኑ ንጉሰ ጽዮን ነው የተባሉት። ዘሩ ግን ኦሮሞ ነው ሙስሊምም ነው አይደለም። ስለዚህ ይሰራል፣ ባህል እድገት አለ። ይሄ ነው ባህል ለውጥ ማለት ይሄ ነው። ክርስትናን ተቀበለ እስልምናን ትቶ ንጉስ ሆነ። ንጉስ ሲሆን ኦሮሞ ሰውዬ ጽዮን ተባለ፣ እስራኤላዊ ማለት ነው። ወደ ሰለሞን ለማስጠጋት ማለት ነው። ይህ ባህላችን ነው አይታል። ስለዚህ እኛ የምናየው የባህል እድገት አለ፣ ያንን ነው መቀበል የምትችለው። አማራ ስለሆንክ ንጉስ አትሆን፣ ትግሬ ስለሆንክ ንጉስ አትሆን፣ ኦሮሞ ስለሆንክ ንጉስ አትሆን። ከሰለሞን ዘር መገናኘት አለብ። አንዳንድ ጊዜ የማግለል ስራ አለ በፖለቲካ ማለት ነው። ኦሮሞንም ስናየው አገለሉት እንጂ የዚህ ሀገር ተወላጅ አይደለም። በሃይማኖቱ አገለሉት። ዋቄፈና የሚለው የሃይማኖቱን ዘርፍ ወደቀ። እስላሙም አይቀበለውም፣ ክርስቲያኑም አይቀበለውም። ያ ነው ግን ዋቃ ማለት በአንድ አምላክ ማመን ማለት ነው። ዋቃ ማለት በኦሮምኛ ቃሉን የሚያውቅ ሰው እግዚአብሔር ማለት ነው። ስለዚህ ሙስሊሙ የሚመጣ ይሄን ቋንቋ አያውቅም የባዕድ ነው ይላል፣ አያስተምረውም። ክርስቲያኑ ይመጣል ይሄን ቋንቋ አያውቅም፣ ዋቃም እግዚአብሔር መሆኑን አያውቅም። ግን ቋንቋውን ቢያውቁ ኖሮ ዋቃ ማለት እግዚአብሔር ነው፣ ያው እናንተ የምታመልኩት ነው ብሎ የሚያገናኝ የሚያሳወቅ ቋንቋውን የሚለመደ ቄስና ሙስሊሙ ቢመጣ ይቀበሉት ነበር። ፕራክቲሱ ግን ከነዛ ይለያል። ማመኑ አይደለም ፕራክቲሱ ነው የሚለያየው። የክርስትናም የእስልምናም የዋቄፈታም ፕራክቲሱ ሊለያይ ይችላል። ግን የሚያገናኛቸው አንድ ባት በአምላክ ማመን ነው። ይሄንን ደግሞ የሚያውቀው የተማረ ሃይማኖታዊና መሰረታዊ እውቀት ያለው ማገናዘብ የሚችል ማህበረሰብ ነው። ስለዚህ ኦሮሞ ከክርስቶስ ልደት ጀምሮ በፊት ጀምሮ ከ220 አካባቢ ከክርስቶስ ልደት በፊት በአክሱምና አካባቢው ይገዛ የነበሩ እና አጼ ፈንታሌ እና አጼ ጭላሎ ነገስታቶች ነበሩ። የሚገርም ነገር የክብር ስም መጠሪያ ነበር። አጼ ዋዚባ አጼ ፈንታሌ ተብሎ ለምን እንደተጠራ የሚገርም ነገር ነው። ምክንያቱም ልክ ቀዳማዊ ኃይለ ሥላሴ አሁን ተፈሪ ናቸው አይደለም፣ ስም ነበረ የነገስታትነት ስም የኦሮሞ ነበረ። የዛ ጊዜ እዛ ገርሞናል። የሚገርም ይሄን ታሪክ መመርመር ነው የሚያስፈልገን። እዚህ ኢትዮጵያ ውስጥ ከጥንትም ጀምሮ ይህ ህዝብ ነበር በነገስታትነትና አጼ ሞርካ ኪታ የዳሞቱ ምንድን ናቸው? የዳሞቱ ንጉስ እነ ሞቲ ላሚ ምንድን ናቸው? ኦቶሎሚ አይደለም ሞቲ ለሚ ነው የዳሞቱ ገዢ። እነዚህ ኦሮሞዎች ናቸው። ስለዚህ ቀጥልና የእጁ ነገስታት ላይ እቺ ቴዎሪ መጣች። የእጁ ስርወ መንግስት ጎንደር ላይ የንጉሱን ስልጣን ኦቨርቴክ ሲያደርግ ወይም ሲወስድ ራሶች ተፈጠሩ። አይነግሱም ለምን? የሰለሞናዊ ዲያስቲ ቴዎሪ ይወድቃልና። የእስራኤል ዘር ነው ንጉሱ። ስለዚህ ራሱ ስልጣን ይዞ ራሶች ሆኖ ሰዎቹ ምን ማድረግ ጀምሩ? ጎንደር ውስጥ ኪንግ ሜከር ሆኖ ንጉሰ ሰሪ ሆኖ የሚያምፀው ንጉስ ካለ እዛ ወስዶ ያስሩታል። ንጉስ አምባ ጊዮርጊስ ላይ ከዛ ደግሞ ጥሩ የመሰላቸውን ንጉስ አምጥቶ ያስቀምጣሉ። ንጉሱ መንበሩን ጠባቂ ሆነ አልጋውን። ራሶች ግን አገር መግዛት ጀመሩ። እነዛ ራሶች በብዛት ማን ናቸው? የእጁ ኦሮሞዎች ናቸው። ኦሮሞዎች ናቸው። የወሎ ኦሮሞዎች ናቸው። እንደ ራሴዎች እነ ራስ አሊ፣ እነ ራስ ጉግሳ፣ እነ ራስ ወሌ፣ እነ ራስ ማርዬ
እነዚህ ነበሩ። ስለዚህ በተለይም የቹ ዘመናት ጊዜ የተፈጠሩ የታሪክ ውህደት ቀላል እንዳይመስላችሁ ኤርትራና ትግራይን ይዞ ከሰሜን ወሎን ከዚህ ከደቡብ በኩል በፊት ያልተደባለቀውን ጎጃምን ዳዳሞትን አደባለቀና ትግራይና ሰሜን ጎንደር ብቻ ኤርትራ ውስጥ ብቻ ቀርታ የነበረችውን ኢትዮጵያ ወርዷ ሰፋ እንዲሆን ተደረገ። አይታል ወሎ ተደባለቀ። ቀስ በቀስ የሸዋውን ኃይል ማጠቃለል ጀመሩ። በዚህ ውስጥ የሚኒሊክን እጅ ቀኝ እጅ የነበረው ማነው? ጎበና አልነበረም እንዴ? ጎበና በኦሮሞች አካባቢ ጥሩ ፍቅር ባይኖረውም ጀግና የነበረ ሰው ነው። ለሚኒሊክ ይህን ሁሉ ግዛት ከሰሜን ሸዋ ጀምሮ እስከ ምዕራብ ድረስ ያስረከበው ማነው? ጎበና አይደለም እንዴ? አቅንቶ ጎበና ጎበና ዳጭው። ስለዚህ እቺ ዘመናዊቷን ኢትዮጵያ ከፈጠሩት ውስጥ ነገሳሱ ቀጥሎስ ቁሴዲ ነግዴ ማን ናቸው? ሀብተ ጊዮርጊስ አባ መቻል ማለት ነው። ቁሴዲ ነግዴ ማለት ቁሴዲ ነግዴ ፍጥራሪ ሀብተ ጊዮርጊስ የሚኒሊክ በተለይ በአድዋ ቀጥሎ የቀዳማዊ ኃይለ ሥላሴ ለስልጣን ያበቃው እቺን ኢትዮጵያ አንድ ለማድረግ የተጫወተው ማን ነው? ባልቻስ ካለቃው ከገበዮ ጉርሙ ላይ በጦር ሜዳ በአድዋ ላይ የተፈጸመው ጀግና ማን ነው? ባልቻስ አፎ። ገበዮ ጉርሙ ሲሞት ገበዮ ቢሞት ተተካ ባልቻ፣ መድፈር ገላባጭ ብቻ ለብቻ ነው የሚሉት ጸሐፊዎቹ። ይህ ጀግኖች አይደሉም ለቺን ሀገር የሰሩት? አበበ አረጋይ ምንድን ነው እዚህ ሰሜን ሸዋ ውስጥ ጣሊያን የተፋለመው? ቀዳማዊ ኃይለ ሥላሴስ ማን ናቸው? ኃይለ ሥላሴ ተፈሪ መኮንን መኮንን ወልደ ሚካኤል ወልደ ሚካኤል ጉዲሳ እኮ ናቸው። የዶባ ኦሮሞዎች ናቸው ሰሜን ሸዋ አይደሉም እንዴ? በአባታቸው በመኮንን በኩል የሳለ ሥላሴ ልጅ ናት የመኮንን እናት። ይሄ ነው ሰለሞናዊ ዘር ውስጥ የከተተን። የዚህ የሰለሞኒክ ዳይነስቲ ሌጀንድ ሌጀንድ የአይዲዮሎጂ ኦር ሚቶሎጂ ያልተጠበቀ ነገር ያልለየለት ነገር ስለሆነ የተጠረዘው በክርስትና ሃይማኖት ተዋህዶ በአማራ ቋንቋ ወይንም ግዕዝ ቋንቋ በመሰረቱ ከዛ አማርኛ እንዲህ ተጠርዞ ተጠቅልሎ በሌጀንድ የተቀመጠ ምስጢራዊነት ያለበት ሁኔታ ተደርጎ ስለሚታመን ከዛ ያልተወለደ ኢትዮጵያ ሊገዛ አይችልም፣ ዘሩ እንደዛ መሆን አለበት ብለው ደንግገው ነው የተንቀሳቀሱት። ኢቨን ከይኩኖ አምላክ ጀምሮ ማለት ነው። እና ይኩኖ አምላክ አሁን አባቱ ሰዎቹ ጫላ የሚል ስም ሁሉ አለበት የሚል ነገር አለ። እና ያንን በተለይ ታዳጊዎቹ ሊመረምሩትና ይሄ አፈ ታሪክ ሳይሆን ሚቶሎጂ እና ያልተቋጨ ዝም ብሎ በፖለቲካ የተጠረዘና የተጠቀለለ ሁኔታ መሆኑን የሚያስረዳ የሰለሞን ስርወ መንግስት የሚባለው ነው። እና በዚያ ግን ተጠቅመዋል። በዛ የተጠቀሙት የነገስታት ዘሮች በሙሉ ከሰለሞንም ይሁኑ አይሁኑ በሌጀንዱ ተጠቅመው እስከ ኃይለ ሥላሴ ድረስ የመጣ ነው። ጃንሆይ 225ኛ ይመስለኛል ከሰለሞኒክ ዘር 225ኛ ናቸው። ከዛ በኋላ መንግስቱ ነው የመጣው የምናውቀው ጉዳይ ነው። የሰለሞኒክ ዘር የሚባል ነገር የለም። ነገር ግን እስከዛ ዘመን እስከ 74 ድረስ ኦሮሞዎች በዚህ ምክንያት ነው የተገለሉት። ሌሎች ትግሬዎችም ሌሎች ብሔር ብሔረሰቦች በሙሉ ህዝቦች የተገለሉት በዚህች ነው። ከዛ ካልተወለደ አልጋው አይቀመጥም ይፈርሳል። አልጋ ላይ መቀመጥ ራሱ ሰውን አልጋ ላይ የሚቀመጠው ሰውዬ አልጋው አይይዘውም ይደፋዋል የሚል አፈ ታሪክ እና እኔ በልጅነቴ አውቃለሁ። የጃንሆይን አይናቸው ውስጥ ካየህ በቃ ተቀሰፍክ የሚል ነገር ነው የነበረው። እና ይሄ እንደ እምነት አድርገው በማቁ ሰዎች ጭንቅላት ውስጥ ስላስገቡ
ብዙ ተጠቅመውበታል። ሀበሻ በዚህ ተክኖበታል። ሀበሻ በዚህ ዓለም ላይ ታውቆበታል። ሀበሻ በዚህ ያገሩን የሌሎቹን ብሔር ብሔረሰቦችና ሀበሻ ያልሆኑትንም ጨምሮ ከጋምቤላ እስከ ቤኒሻንጉል ከቤኒሻንጉል እስከ ሙርሲ ቦዴ ድረስ ጠቅልሎ እጅ እግሩን አስሮ የገዛበት ሌጀንድ እንደሆነ ነው የሚገባኝ። ታሪክ የህዝብን አስተዋጽኦ የህዝብን ውሎ ውጊያ ሲኖር ውጊያ ምክንያቶቹን የሚደረድር ሰላም ሲኖር ሰላም ምክንያቶቹን የሚደረድር በሚገባ የሚያስረዳ የነበረውን ከነበረው እየተማሩ ያሁኑን እየተረዱ የወደፊትን እየተለሙ እንዲሄዱበት የሚያደርግ እንደ ታሪክ ያለ ትምህርት አይገኝም ብዬ ነው ማስበው። እንግዲህ ታሪክ እውነት ነው ውሸት ነው የሚል ነገር አይደለም። ታሪክ ተመራማሪዎች በተለይ ሁል ጊዜ ወደ እውነት እየተጠጉ በሄዱ ቁጥር እየተመሰገኑ ይሄዳሉ። የጻፉትን መጽሐፍ በሚገባ ወደፊት እያስተማረ ነው የሚሄደው። አሁን በውሸት የተጻፉት እንትን በማስረጃ የሌላቸው ይሄ ከዚህ ተገኘ ይሄ ከዚህ ተገኘ የሚለው ወድቋል የለም። ነገር ግን አሁን በመሰረቱ እውነተኛው ታሪክ ትክክለኛነቱ ከህዝቡ በመረዳት አንድ ህዝብ ታሪኩን ይዘግባል። በጽሁፍ ብቻ ሳይሆን ከልጅ ከአባት ወደ ልጅ ያስተላልፋል በቃል እና ይሄንን ሁኔታ የታሪክን እይታ በማያዛባ ሁኔታ እንዲረዱትና የራሳቸውን ህዝቦች የብሔር ብሔረሰቦችና ህዝቦች ታሪክ ቁልጭ ባለ መንገድ እየተከታተሉ ለሌላው ማሳወቅ ነው፣ ለማያውቀው ማሳወቅ ነው። እና ታሪክ ደግሞ እንደ አንድ ጻፍ ያለ እንደ ጋይድድ ሚሳይል ነው። ይሄ አቅጣጫን የሚያሳይ ሚሳይል አለ። በጣም ሂት ሴንሲቲቭ ከሆነ ይሄዳል ወደ ላይ። ያ ሂት ሴንሲቲቭ ወደ ታች ሲወርድ አውሮፕላኑ አብሮ ይወርዳል። ታሪክ ጥሩ ነገር ከሰራ ጥሩነቱን ለማግኘት ይሄዳል፣ መጥፎ ነገርም ከሰራ እዛ ውስጥ ይሄዳል። ስለዚህ በሚገባ ታሪክ ሪሊ የአሁኑን የምናይበትና የምናጨበጭብበት ብቻ ሳይሆን ያለፈውን ከአሁኑ ጋር የአሁኑን ከወደፊቱ ጋር አቅጣጫ የምናሳይበት ሁኔታ ስለሆነ ወጣቶች ከታሪክ ባይሸሹ ጥሩ ይመስለኛል። ታሪኩ የተጻፈለት ህዝብ ደግሞ ፕራይድ አለው ሁልጊዜ። ለዚህ ነው የኦሮሞ ታሪክ የተደበሰበሰው፣ ለዚህ በዚህ ምክንያት ነው። ፕራይድ እንዳይኖረው፣ በራሱ እምነት እንዳይኖረው፣ ሌላውን ብቻ የሌላው ያለውን እንዲቀበል እና ለራሱ ለዛ ታሪክ አለኝ ብሎ ለሚለው እንዲያጨበጭብ ያደረጉበት ምክንያት ታሪክ ትልቅ አስተዋጽኦ ስላለው ነው። ከፖለቲካም ጋር የተቆራኘ ነው ታሪክ። ታሪክ ምንድነው? አንድ ጸሐፊ የሚለው history is past politics and politics is a present history ብሎ ያስቀምጠዋል። እና ይሄ አባባል በጣም ትልቅ ነው። ታሪክን መማር ማስተማር ለመጪው ትውልድ ማስተላለፍ ይጠቅማል እንጂ አይጎዳም። የዛሬው ደማቆቹ ኮከቦች ፕሮግራማችን የስካው ነበር። ጫልቱ ተፎ ነኝ። ቸርን ሰንበት። Thank you.